ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ለቃዎች ከናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰማ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ማሐሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደርስኩም የምቆየውን የፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይ ማድረጋችሁን አተርሶ ቪዲዮአችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት እንጠይቃለን ይሄን አድርጉ ይሄን ጨምሮ የምትሉትንም ኮሜንት በኩል ላይ ልጽፉልን ትችላላችሁ እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል ከሀገር ውስጥ ላንትና የቤትኪንግ ኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት የመጨረሻ ጨዋታ ተከናውኖ ነበለ ቡናማዎቹ ትናንትና ድል አልቀናቸውም ሽንፈት ገጥሟችኋል ስለነሱ የምንነግራችሁ ነገር ይኖረናል ወደ ውጭ ደግሞ ሻገር ንልና ዛሬ በተወዳጁ የአውሮፓ ቻምፒየንስ ሊግ የሚደረጉ ጨዋታዎች አሉ የእነዚህ ጨዋታ ጠቋማዎችን እንገልጽላችኋለን አርሰናል ቤት ጋብርኤል ማርቲኔልን የተመለከተ የኮንትራት ጉዳይ እየተነሳ ይገኛል ስለሱም ምንነግራችሁ ነገር ይኖረናል ማንቸስተር ዩናይትድ ቤት ክሪስቲያኖ ሮናልዶ ሰባትመተኛ ጎሉን ማስቆጠሩን ተከትሎ ከበርካቶዎች አድናቆት እየተቸረው ይገኛል ስለሱም እንገልጽላችኋለን ሊዮኔል ሜሲ ጉዳት አጋጥሞታል በዛሬው ጨዋታ ላይ የመሰለፉ ድልም አጠራጣሪ መሆኑ ተነግሯል በስፋት ይዘነዋል አብራችሁን እንትቆዩ በአክብሮት ጋበስኩኝ ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው ቡናማዎቹ ሽንፈትን አስተናግደዋል የሁለተኛ ሳምንት የመጨረሻው ጨዋታ በትናንትና ሁለት ሲካሄድ ሐዋሳ ከተማ የመጀመሪያ የሊግ ድላቸውን አስመዝግበዋል ሁለት ለአንድ በሐዋሳ አሸናፊነት በጠናቀቀው ጨዋታ አብደል ባሲት ከማል ና ተባረክ ሄፋ መሆናቸው ጎሎቹን ለሐዋሳ ከተማ ማስቆጠር የቻሉት የቡናማዎቹን ብቸኛ ማስተዛዘኛ ግብ ብሩክ በየነ በመጨረሻዎቹ ጨማሪ ደቂቃዎች ላይ ከመረብ ጋር ማሳረፍ ችሏል በሶስተኛው ሳምንት የሊጉ መርሃ ኢትዮጵያ ቡናም ከወልቄጤ እንዲሁም ደግሞ ሀዋሳ ከተማ ደግሞ ከአዳማ ከተማ ጋር ጨዋታቸውን የሚያደርግ ይሆናል ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታና እናምራ በተወዳጁ የአውሮፓ ቻምፒንስ ሊግ የመድብ አራተኛ ጨዋታዎች ዛሬ ቀጥለው ይደረጋሉ ዛሬ ስምንት ጨዋታዎች ነው የሚደረጉት በዴንማርክ ኮፐንሃቨን ከማንቸስተር ሲቲ ጋር ይጫወታል እንዲሁም ማካቢ ሃይፋ የእስራኤሉ ክለብ ከዩቬንቱስ ጋር ሁለቱ ጨዋታዎች በተመሳሳይ አንድ ሰዓት ካር በአምስት ላይ የሚደረጉ ጨዋታዎች ናቸው ምሽት አራት ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ የቼክ ሪፐብሊኩ ዳይናሞ ዛግሬብ ከኦስትሪያው ሳልስበርግ ጋር ይጫወታል ኤሲ ሚላን በሜዳው ሳንሴሮ ጁሴፔ ሜዛ ስቴዲየም የእንግሊዙን ቻልሲ ያስተናግዳል የዩክሬኑ ክለብ ሻከታር ዶኔስክ ከሪያል ማድሪድ ጋር ጨዋታውን ያደርጋል የስኮትላንድ ክለብ ሴልቲክ እና የጀርመን ክለብ አርቢ ለብዝሽም ጨዋታቸውን ከሚያደርጉ ክለቦች መካከል ዋነኞቹ ናቸው ቦሪሲያ ዶርትሙንድ በሜዳው ሲግናል ዱና ፓርክ ስቴዲየም ከሲቪያ እንዲሁም ደግሞ በፓርክ ደ ፕሪንስ ፓሪስ ከቤኔፊካ ጋር የሚያደርጓቸው ጨዋታዎች ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ናቸው ወደ ሌሎች መረጃዎቻችን ስናልፍ ጋብርኤል ማርቲኔሊ በአርሰናል ኮንትራት ሊቀርብለት ይሆናል ተብሏል የ21 አመቱ ብራዚላዊ ኮኮ በዚህ ውድድር አመት ያለው ነገር ለአርሰናል ወሳኙ ተጫዋች እንዲሆን አድርጎታል ይህም እንግዲህ በአርሰናል ቤት ያለው ኮንትራት ወደ መጣናቀቂያው አመቱ መቃረቡን በሰሜን ለንደኑ ክለብ ትልቅ ስጋትን እየፈጠረ ነው አሁን ላይ እንግዲህ የማርቲኔሊ ኮንትራት በ2024 ያበቃል ይህ ማለት እንግዲህ ኮንትራቱ ሊጠናቀቅ ከሁለት አመት በታች ይቀረዋል ከሰሞኑ የተሰሙት መረጃዎች ደግሞ አርሰናሎች ያሰጋቸው ይመስላል ሌላኛው የለንደኑ ክለብ ቸልሲ ብራዚላዊውን ኮኮብ ላይ ትልቅ ፍላጎት ማሳየታቸው ነው እንደ ፉትቦል ለንደን ዘገባ ከሆነ አርሰናሎች በውላቸው መሰረት የጋብሪኤል ማርቲኔሊን ኮንትራት በሁለት ዓመት የማራዘም መብት አላቸው አሁን ላይ በማርቲኔሊ ኮንትራት ጉዳይ የተለየ ወይም ደግሞ የተሻሻለ ነገር የለም ተጫዋቹ መቆየትን ቢመርጥም ንግግሮች የተሻሉ ሆነው አልተገኙም ማርቴታ ከቀናት በፊት ኮንትራታቸው ሊጠናቀቅ በደረሱ ተጫዋቾች ጉዳይ ተጠይቆ የመለሰው መልስ ለወደፊቱ እቅድ መውጣት አለብን ሁላችንም እየሰራን ነው ኤዱና ቦርዱ ጥሩ ስራ እየሰሩ ነው በእኛ እምነት ለክለቡ ለወደፊት ተስፋ ያላቸውን ተጫዋቾች ኮንትራት ማራዘም እንፈልጋለን ሲል ተናግሮ ነበር የጋብሪኤል የኮንትራት ጉዳይ በዚህ ውስጥ ይገኛል ጋብርኤል ማርቲኔሊ በአርሰናል እጅጉን ደስተኛ ነው ወደ ሌላ ክለብም ከማምራት ይልቅ በኤምሬትስ መቆየትን የሚመርጥ ይመስላል ጋብርኤል ማርቲኔሊ የቡድኑን መንፈስም አወድሷል የሰሜን ለንደኑ ክለብ አርሰናል በተጠባቂው የሊጉ መርሃ ግብር በኤምሬትስ ስቴዲየም ሊቨርፑልን አስተናግዶ ሶስት ለሁለት ባሸነፈበት ጨዋታ የመጀመሪያን ጎል ገና በጊዜ ከመረብ ጋር ያገናኘው ብራዚላዊ ወጥቂ ጋብርኤል ማርቲኔሊ በቡርኑ ውስጥ ያለውን የአንድነትና ቤተሰባዊነት ስሜትን አወድሷል አርሰናል ድሉን ተከትሎ በሊጉ ከ2016 በኋላ ዘጠኝና ከዚያ በላይ ጨዋታዎችን አድርጎ ለመጀመሪያ ጊዜ በደረጃ ሰንጠረጁ አናት ላይ መቀመጥ ችሏል ድሉ ለእኛ ብዙ ትርጉም ያለው ነው ጠንክረን ሰርተን ነበር የሚገባልን ድል አግኝተናል ብዬ አስባለሁ ሲልም ሀሳቡን ሰቷል በጠንካራ ስራችን መቀጠል ይኖርብናል ሁላችንም ልክ እንደ ቤተሰብነን የእድሜ ልዩነት በመካከላችን ምንም አይነት ተጽዕኖ የለውም ይህ ደግሞ ከምንም በላይ አስፈላጊው ነገር ነው ሲል ጋብርኤል ማርቲኔሌ ተናግሯል በአርሰናል ወሳኝ ተጫዋች የሆነው ብራዚላዊው ጋብርኤል ማርቲኔሌ አዲስ ኮንትራክት ዙሪያ ከክለቡ ጋር እየተነጋገሩ እንደሆነ በማሳወቅ በክለቡ የመቆየት ፍላጎቱን አሳውቋል በእርግጥ በአርሰናል መቆየት ፈልጋለው እየተነጋገርን ያለ ነው ስለ አዲስ ውል ነው የሚሆነውን እናያለን ነገር ግን በእርግጠኝነት በአርሰናል መቆየት እፈልጋለሁ ሲል ማርቲኔሊ ሀሳቡን ሰጥቷል ብሩኖ ፈርናንዴዝ የድሉ መታሰቢያ ለሮናልዶ ይሁንልን ብለዋል የማንቸስተር ዩናይትዱ አማካይ ብሩኖ ፈርናንዴዝ ከትላንትና በስቲያ ምሽት ቡርኑ ወደ ሳይዳ ቀንቶ በጉዲሳን ፓርክ የፍራንክ ጄምስ ላምፓርዱን ኤቨርተንን በሊጉ ሁለት ለአንድ ካሸነፈበት ጨዋታ በኋላ ድሉን በመታሰቢያነት ለፖርቱጋላዊው ኮኮብ ክሪስቲያኖ ሮናልዶ ይሁን ሲል ተናግሯል አምስት ጊዜ የባሎንዶር አሸናፊ ወጥቂ በጨዋታው አንቶኒ ማርሲያል ጉዳት ማስተናገዱን ተከትሎ በ29ኛው ደቂቃ ተቀይሮ ገብቶ ኳስና መረብን ማገናኘት ችሏል በክለብ እግር ኳስ ህይወቱም ጎሏ ሰባት መቶኛ ጎላ ሆና ተመዝግባለታለች። አለች የቡርኖ ፈርናንዴስ ከምሽቱ ጨዋታ በኋላ ስለ ቡድን አጋሩ ሲናገር አሁንም ድረስ የሱን ጎሎች መቁጠር የሚያስገርም ነው አዲስ ሪከርድ በድጋሚ ጽፈዋል። ይህንን ጎል ለማስቆጠር ምን ያክል ጠንክሮ ሲሰራ እንደነበር እናውቃለን ለሮናልዶ ከምንም በላ አስደሳቹ ነገር ግን የቡርኑ ማሸነፍ እንደሆነ መናገርን አውቃለሁ ሲል ተናግሯል የቅያይስጣኖቹ ግብጣ ግብጠባቂ ዳቪድ ደሄያ የቡድን አጋሩ ክሪስቲያኖ ሮናልዶን ጥንካሬ እንዳስገረመው ለጋዜጠኞች በሰጠው አስቴት ላይ ተደምጧል ከዚህ በፊት በተቀያሪ ወንበር ላይ ሆኖ አይውቀም በዚህ ሁኔታ ውስጥ ግን ልምምድ የሚሰራበትና የሚሰለጥንበት መንገድ የማይታመን ነው ለሮናልዶ ቀላል ጊዜዎች አልነበሩም ነገር ግን እሱ ታላቅ ተጫዋች መሆኑን በዚህ ሂደት ውስጥ አሳይቷል ሲል ነው ዳቪድ ዳኸያ ሐሳቡን የሰጠው ፍራንክ ጄምስ ላምፓርድ ክሪስቲያኖ ሮናልዶ ማለት በእግር ኳስ ታሪክ ውስጥ በክለብ ደረጃ መቶ ጎላ ያስቆጠረ አስደናቂ ተጫዋች ነው እውነት ለመናገር የኔ ቡድን ላይ ይህንን አሻራ በማስቀመጡ ደስተኛ ለሆን አልችልም ብለዋል ኤሪክ ሀግም ካሳኩት ድል በኋላ ሀሳባቸውን ሲሰጡ ግብ ከተቆጠረብን በኋላ የቡድናችን ምላሽ ጥሩ ነበር ይህ የእኛ አንዱ አላማ ይህ ነው በቶሎ ምላሽ መስጠት በመጀመሪያው አጋማሽ በደም ተጭነን ነበር ኤቨርተኖች ሜዳቸው ላይ ቆይተዋል ኳሶችን ለማግኘት አስቸጋሪ ነበሩ እኛም ኳሱን እንዲጫወቱ አልፈቀድላቸውም በዚህም ደስተኛ ነኝ ካዚሚሮ በጨዋታው ላይ ጥሩ ነበር ብዙ ኳሶችን በማጨናገፍ በጨዋታው ወቅት ምን ያክል አስፈላጊ እንደሆነ አይተናል ለሮናልዶም ግሩም ኳስ አቀብሏል ማርሲያል ከጀርባው ላይ ችግር ነበረበት እሱ ለኝ አስፈላጊ ነው በሁሉም ቅያሬዎች ደስተኛ ነበርን ሮናልዶ የማሸናፊያ ግብ አግኝቶልናል ቫራንም ተቀይሮ ገብቶ የመሪነት አቅሙን አሳይቷል ሶስት ጎል ማስቆጠር ነበረብን ነገር ግን አልሆነም በውጤቱ ደስተኛ ነኝ ለብዙ ጊዜያት ደስተኛ መሆን ያለብን ቀጣዩ እርምጃ ነው ጉዲሰም ፓርክ አስቸጋሪ ነው ከኋላ ያሉት ደጋፊዎች you <laughs> ደስ ይላሉ አስፈሪ ናቸው ሰባት ጨዋታ አልተሸነፉም ነበር ከሲቲ ሽንፈት በኋላ ጥሩ ምላሽ እንፈልግ ነበር በሳምንቱ አጋማሽ አሸንፈን ነበር ዩሮፓ ሊግ ሳምንቱን በጥሩ ሁኔታ አጠናቀናል እንደ ቡድን ነው የምናድገው ለመሻሻል ጊዜ ያለን በጣም ደስተኛ ነኝ ዩናይትድ እየተመራ ወደ አሸናፊነት ሲመለስ ከቆይታዎች በኋላ ነው ይህንን ከሰሞኑ እያደረግነው ነው ይህ ቡድን ይህንን ማድረግ እንደሚችል ማመን ጥሩ ነው እዚህ ማሸነፍ ቀላል አይደለም ጨዋታውን ለማሸነፍ ቡድንህ ጥሩ ግባ አስቆጣሪዎች ይፈልጋሉ ሮናልዶ በክለብ ደረጃ ሰባት በማስቆጠሩ ለስብ ደስተኛ ነኝ እንዲሁም በፕሪምየር ሊጉ የመጀመሪያ ጎሉን በማስቆጠሩ ደስ ይላል በቀጣይ ሳምንታት ብዙ ግቦችን እንደሚያስቆጠር ይረደዋል። ሮናልዶ ደስተኛ ነው ተስፋ አደርጋለሁ ምክንያቱም እያሸነፍን ነው ሁሉም ሜዳ ላይ የሚገኝ ተጫዋች ያለውን ነገር ለቡድኑ መስጠት አለበት የማሸነፍ ስለንቦና ሊኖራቸው ይገባል ሁሉም ተጫዋች በአንድነት መጫወት አለበት አሁን የቡድናችን መንፈስ ጥሩ ነው ይህንን ማሻሻል ና መቀጠል አለብን ሲሉ ሀሳባቸውን ሰጥተዋል ሜሪካ በአመቱ መጨረሻ ሲል ለመልቀቅ እየተመለከተ ነው ፓሪስ

ከተጫዋች ወኪሎች ጋር መነጋገራቸውም ታውቋል ፓየር አሜሪካ ኦባሚያንግ ካሁን እንግዲህ በቀጣይ ክረምት ቻልሲን ለመልቀቅ እያሰበ መሆኑ ታውቋል የቀድሞ የአርሰናል ኮኮብ በክረምቱ ነበር ከባርሴሎና ቻልሲን የተቀላቀለው ነገር ግን የፈረንሳዊ ፉት መርካቶ እንደዘገበው ከሆነም ተጫዋቹ ክሪስቶፈር እንኩንኩን ጨምሮ ሌሎች አጥቂዎችን በጥርና በክረምት የዝውውር መስኮት ለማስፈረም እየሰሩ ስለሆነ ኦቦምያንግ መልቀቅ እንደሚችል ነግረውታል ነው እየተባለ የሚገኘው የሊጓን ክለብ የሆነው ፓሪስ ሳን በቀጣይ ክረምት ፓር ሲያደረግ ግን በሚያስፈርምበት ሁኔታ ንግግሮችን ጀምረዋል አባሚያንግ ወደ ፓሪስ ሰን የሚያመራ ከሆነ ከቀድሞ የሴንቲቲየን አስልጣኙ ክሪስቶፈር ጋልቲየ ጋር በድጋሚ መስራት እድልን ያገኛል ቸልሲዎች አሁን ላይ ፊት መስመሩን በወጣት ተጫዋቾች መገንባት ያሰቡ ሲሆን አባሚያንግንም ሊለቁት ዝግጁ ናቸው ሊቨርፑሎች የ27 ዓመቱን አማካይ ለማስፈረም የገንዘብና ተጫዋች ለማቅረብ ተዘጋጅተዋል እንደ ካልቺዮ መርካቶ ዌብ ዘገባ ከሆነ ሊቨርፑሎች የላትሲዮን አማካይ ሰርጌይ ሚንኮቪች ሳቪችን ለማስፈረም ዝግጁ ናቸው ለዚህም ዝውውር እንዲረዳቸው ተከላካያቸውን ጆ እና ገንዘብ ለማቅረብ ተዘጋጅተዋል በጉዳት እየታመሰ የሚገኙ የአማካይ ክፍላቸውን ለማጠናከር የተዘጋጁት ሊቨርፑሎች በጥር የአዳዲስ ተጫዋቾችን ፊርማ ለማግኘት እየሰሩ ይገኛሉ የሳር ጌሚኒንኮቪች ሳቪች ዋጋ ያን ያክል ውድ ባይሆንም ላትሲዎች በክረምቱ ጆ ጎሜዝን ለማስፈረም ፈልገው ስላልተሳካላቸው አሁን ሊቨርፑሎች በጎሜዝ ቀየር ለመጠቀም አስበዋል ሳቪችም ቢሆን ወደ ሌላ ትልቅ ክለብ ለመዘዋወር ትክክለኛ ፍላጎት ያለው ሲሆን እስካሁን በጣሊያኑ ክለብ የቀረበለት ኮንትራትን ለመፈረም ፍቃደኛ አልሆነም በሌላ ዘገባ ደግሞ ሊቨርፑሎች በተጨማሪ ማርሴሎ ብሮዞቪችንም ከኢንተር ሚላን ለማስፈረም እየተመለከቱት ነው ማንቸስተር ዩናይትዶች የቤኔፊካውን ግብ ጠባቂ ኦዲሴስ ቪላኮ ለማስፈረም እየተመለከቱት ይገኛሉ ድህያ የውድድር አመቱ ሲጠናቀቅ በማንቸስተር ቤት ያለው ቆይታ የሚያበቃ ይመስላል የማንቸስተር ስካውቶችም በተደጋጋሚ የቤኔፊካውን ግብጠባቂ ኤዲሴስ እየተመለከቱት ነው ሚዲያ ፉት እንዳስነበበው ከሆነ ዩናይትዶች ይህንን ግብጠባቂ ለማዘዋወር በዝግጅት ላይ ናቸው ደህያ በአመቱ መጨረሻ ኮንትራቱ ሲያበቃ ማንቸስተር መልቀቁ ነው ክለቡ የስፔናዊውን ኮንትራት ማራዘም ቢችልም እስካሁን ዝምታ ነመርጠዋል የቴንሃግ አጫዋትን መተግበር የከበደው ደህያ እሱን የሚተካ በረኛ መፈለጉ አስገራሚ አይሆንም በተጨማሪም ሜላኮ ለቤኔፊካ ለቤኔፊካ ያለው ድንቅ ብቃት ለቴናክ ትክክለኛ ፍላጎት እንዲኖረው ያደረገ ይመስላል ነገር ግን ዩናይትዶች ይህን ግብ ጠባቂ ለማግኘት ከሌስተር ሲቲ ጋር መፎካከር ይጠበቅባቸዋል ትሬንት አሌክዛንደር አርኖልድ ጉዳት ገጥሞታል የሊቨርፑሉ የቀኝ ተመላላሽ ትሬንት አሌክዛንደር አርኖልድ ቡርኑ ከትላንትና በስቲያ ምሽት ወደ ኤምሬትስ አቅንቶ በአርሰናል የ3ለ2 ሽንፈት ባስተናገደበት ጨዋታ የቁርጭምጭሚት ጉዳት ማስተናገዱ ተናግረዋል የቀዮቹ አሰልጣኝ ጀርገን ክሎፕ የእንግሊዛዊው ጉዳት ከበድ ያለ ሊሆን እንደሚችል ስጋታቸውንም አስታውቀዋል በመጀመሪያው አጋማሽ ደካማ ብቃት ያሳየውና አርሰናል ላስቆጠራቸው ሁለት ጎሎች ስህተቶችን በመስራት ተወቃሽ የነበረው ተጫዋች ከእረፍት መልስ ተቀይሮ መውጣቱ ይታወቃል በዚህ ጨዋታ ሌላኛው የቡርኑ ተጫዋች ኮሎምቢያዊው ሉዊስ ዲያዝ በጉልበት ጉዳት ምክንያት ለእረፍት ከመለየታቸው በፊት ተቀይሮ ለመውጣት መገደዱም የሚታወስ ነው ቸልሲዎች ከሪስ ጄምስ በኋላ እንደ ቀጣይ ቅድሚያ በሜሰን ማውንት አዲስ ስምምነት ላይ እየሰሩ ነው ስለ ሜሰን ማውንት ምንም ጥርጥር የለኝም ሲል ግርሃም ፖተር ባለፈው ሳምንት ተናግሯል እናም ይህ ስሜት በክለብ ውስጥ ተመሳሳይ ነው ስምምነቱ እስካሁን አልተጠናቀቀም ነገር ግን ሁሉም ወገኖች ይህ ስምምነት እንደሚፈጸም እርግጠኞች ናቸው የባርሴሎና ፕሬዚደንት ጆሃን ላፖርታ ስለ ግሪዝማን ውል ሀሳባቸውን ሰጥተዋል ተፈጽሟል ና ጥሩ ስምምነት ነው 20 ሚሊዮን ዩሮ ቋሚ ክፍያና አራት ሚሊዮን ዩሮ ተጨማሪ ክፍያ እንቀበላለን በተጨማሪም አትሌቲኮ ማድሪድ በቀጣይ ተጫዋቹን እስከ 40 ሚሊዮን ዩሮ የሚሸጠው ከሆነ ሌላ ተጨማሪ እናገኛለን ብለዋል ግሪዝማን ተመለሶ ቢመጣ ኖሮ እስከ 36 ሚሊዮን ዩሮ ደሞዙን መክፈል ይኖርብን ነበር ድራማ ይመስል ነበር ሲሉ ነው ዩሃን ላፖርት ሀሳቡን የሰጠው ሊዮኔል ሜሲ በትላንትናው ልምምር ላይ አልተሳ አልተሳተፈም እንደ ዘገባ ከሆነ ሊዮኔል ሜሲ ትላንትና በፓሪስ ሳን ልምምድ ላይ አልተገኘም ሊዮ መሲ የዛሬው ጨዋታም ያልፈዋል የ35 ዓመቱ ኮኮብ ሊዮ መሲ ለሁለተኛ ተከታታይ ጨዋታ በፓሪስ ሳን ቡድን ውስጥ አይኖርም ተብሏል አርጀንቲናዊው ድንቅ ኮኮብ ፓሪስ ሳን ከሬንስ ጋር ባደረገው ጨዋታ በጉዳት ምክንያት እንዳልተገኝ ይታወቃል መጀመሪያ ላይ የሜሲ ጉዳት በጣም ቀላል ችግር ተብሎ ነበር ነገር ግን ትላንትና ጠዋት በቡርኖ ልምምድ ጊዜ ላይ ስላልተሳተፈ ከቤኔፊካ ጋር መጫወት አይችልም ፓሪስ ከሬምስ ጋር ባደረገው ጨዋታ ሜሲ ያልተጫወተበትና ፓሪሶቹም ጎላ ያላስቆጠሩበት ብቸኛው ጨዋታ ሆኗል ሜሲ እሁድ ምሽት ከማርሴይ ጋር ለሚደረገው ጨዋታ ዝግጁ እንደሚሆን ይጠበቃል። ዩናይትዶች ለቸልሲው ጨዋታ የሚሸጡት ትኬትን ለመቀነስ እየሞከሩ ነው ማንቸስተር ዩናይትድ በኦክቶበር 22 ከቸልሲ ጋር ከሜዳቸው ውጪ ለሚያደርጉት የፕሪሚየር ሊግ ጨዋታ ፖሊስ ለጨዋታው የደጋፊ ቁጥር እንዲቀንስ በመጠየቁ ምክንያት 624 ትኬቶችን እንዴት እንደሚቀንሱ በሚቀጥሉት 24 ሰዓት ውስጥ ተዘጋጅተዋል ተብሏል ዩናይትድ ከደጋፊ ተወካዮች ጋር እየተገናኘ ሲሆን መጀመሪያ የነበረውን 2994 ደጋፊ ወደ ስቴዲየም የማስገባት አቅሙን ወደ 2370 ፍትሐዊ በሆነ መንገድ ለማውረድ የመጨረሻ ውሳኔውን ዛሬ እንደሚያስተላልፍ ይጠበቃል የዩናይትድ ወደ ቻልሲ ሜዳ በቀኑበት ባለፉት ጉዞዎች ያለምንም ችግር ማለፋቸው ሲጠቀስ ነገር ግን ይህ ጨዋታ በፖሊስ ከፍተኛ ስጋት ያለበት ጨዋታ ተብሎ የተፈረጀው ለምን እንደሆነ ግልጽ አልተደረገም የባርሴሎና የአሸናፊነት ግስጋሴ ቀጥሏል የካታላኑ ክለብ ባርሴሎና ከትላንትና በስቲያ ምሽት ሰልታ ቪጎን አንድ ለዜሮ ረተው ሰባተኛ ተከታታይ ድላቸውን በላሊጋው በማስመዝገብ የላሊጋው መሪነታቸውን አስቀጥለዋል የጃቪ ሃርናንዴስ ዝበሰበ በተጋጣሚያቸው ላይ ሀያ ግቦችን ሲያስቆጠር አንድ ግብ ብቻ አስተናግዶ ይገኛል ጀርመናዊው የባርሴሎና ግብ ጣባቂ ማርክ አንድሬስ ቴሪሽቴገን በስምንት የላሊጋ ጨዋታዎች ግብ የተቆጠረበት በአንዱ ብቻ ነው በባርሴሎና በሰባት የግብ ክፍያ ተሽሎ ሊጉን ከተከታዩ ሪያል ማድሪድ በልጦ እየመራ ሲገኝ በሳምንቱ መጨረሻ እሁድ በኤል ክላሲኮ እርስ የሚገናኙም ይሆናል አርጀንቲናዊው የሮማ የፊት መስመር ተጫዋች ፓብሎ ዲባላ በአምስት ተከተታይ ጨዋታዎች ግብ በማስቆጠር ከትላንትና በስቲያ ምሽት ቡርኖን አሸናፊ ያደረገች ግብ ካስቆጠረ በኋላ ጉዳት አስተናግደዋል ፓብሎ ዲባላ በቅርብ ቀናት ወደ ጨዋታ መመለሷ ጠራጣሪ መሆኑ ሲገለጽ አሰልጣኝ ሆዜ ሞሪኒዮ ከፈረንጆቹ አዲስ ዓመት በፊት በሜዳ ላይ እንመለከተዋለን ብዬ አላስብም ሲሉ ተናግረቧል ፓብሎ ዲባላ በትላንትና እውለት ህክምና እንደሚደረግለት ሲጠበቅ ጉዳቱ ለምን ያክል ጊዜ ከሜዳ ርቀዋል የሚለው ነገር በይፋ አልተገለጸም ቸልሲ አዲስ ቴክኒካል ዳይሬክተር ሊሾም ነው የለንደኑ ክለብ ቸልሲ ከፒተር ቼክ ስነበት በኋላ አዲስ ቴክኒካል ዳይሬክተር ኃላፊ ለመቅጠር እየፈለጉ ሲገኝ ክሪስቶፈር ቪቬልን ለመሾም ከጫፍ መድረሳቸው ታውቋል አዲሱ ኃላፊ ለመሾም ሲደረግ የነበረው ሂደት አሁን ላይ እንግዲህ ፍሬያማ ሲሆን ቪቬል በቀጣይ ቀናት በይፋ በስታንፎርድ ብሪጅ መዳረሻውን እንደሚያደርግ ይጠበቃል የ አምስት ዓመቱ ቪቬል ከቡንደስሊጋው ሊጋው ክለብ አረቢ ለብዝሽ ጋር ከሁለት ዓመት ቆይታ በኋላ በሐሳብ ልዩነቶች መፈጠር ምክንያት ከቀናት በፊት መለየቱን አሳውቋል የክለቡ ባለቤት ቶድ ቦክሊ የስፖርቲንግ ዳይሬክተሩን ሚና ጎን ለጎን ሲሰሩ በክረምቱ የተጫዋቾች የዝውጉር መስኮት ተጫዋቾችን ማስፈረማቸው አይዘነጋም ባየር ሚዩኒክ ተጫዋቹ በኮቪድ ተይዞበታል የቡንደስሊጋው ክለብ ባየር ሚኒክ ተስፈኛ ተጫዋች የሆነው ጀማል ሙሴላ በኮቪድ መያዙ ሲገለጽ ተጫዋቹ በአሁኑ ሰዓት በመኖሪያ ቤቱ ክትትል በማድረግ ላይ እንደሚገኝ ተናግሯል ጀማል ሙሴላ በውድድር ዓመቱ ጥሩ ጅማሮን ማድረግ ሲችል ሰባት ጎሎችን አስቆጥሮ ስምት ለግብ የሚሆኑ ኳሶችንም አመቻይቶ ማቀበል የቻለ ተጫዋች ነው የብራይተኑ ተጫዋች ኳስ አቁሟል የ አራት አመቱ ዛምቢያዊ የብራይተን ተጫዋች የሆነው ኢኖክ ሙዌፑ በልብ ህመም ምክንያት ጫማውን ለመስቀል መገደዱ ይፋ ተደርገዋል። ክለቡ ብራይተን በሁኔታው ማዘኑን ገልጸው ከተጫዋቹና ከመላው ቤተሰቡ ጎን መሆናቸውን በወጡት መግለጫ ላይ ሳውቀዋል የክለቡ የህክምና የበላይ እንዳሳወቀው ጤናውንና ቤተሰቡን ማስቀደም እንዳለበት ገልጸው ትክክለኛ ውሳኔ ስሉ የተጫዋቹን ጫማ መስቀል ገልጸዋል ኢኖኩም በለብሔራዊ ቡርኖ ግልጋሎት ወደ ዛምቢያ በሚያቀናበት በረራ ወቅት ህመሙ እንዳጋጠመውና ክትትል ሲደረግለት መቆየቱም ተዘግቧል ጆርዳን ሄንደርሰን ምርመራ ሊደረግበት ነው የመርሲሰዱ ክለብ ሊቨርፑል አንበልና የመሀል ሜዳ ነው ጆርዳን ሄንደርሰን በትላንትና በስቲያ ምሽት በነበረው ጨዋታ ከጋብሪኤል ማጋለሽ ጋር በፈጠረው ግጭት ሊጉ ምርመራ ሊያደርግበት መሆኑ ተነግሯል የእግር ኳስ ማህበሩ እንዳሳወቀው ከጨዋታው ዳኞች ጋር እየተነጋገሩ ሲሆን በግጭቱ ወቅት የነበሩ የቃላት ልውውጦችንና ሁነቶች በጥልቀት እንደሚመረምሩ ተዘግቧል ኮዲ ጋክፖ ቀጣይ ማረፊያው የት ይሆናል የሚለው ጉዳይ በበርካቶች የሚጠበቅ ጉዳይ ነው የፕሪምየር ሊጉ ክለብ ሊድስ ዩናይትድ ድል ከቀናቸው አምስት ጨዋታዎች ሲቆጠሩ በሳምንቱ መጨረሻ ከሜዳቸው ውጪ በጠባብ ውጤት በክሪስታል ፓላስ መሸነፋቸው ያዘነጋ አጥቂ ተጫዋቾችን እየፈለጉ የሚገኙት ሊድስ ዩናይትዶች የፒስቪ እንደርሆቨኑን ኮዲ ጋክፖ ላይ ያላቸው ፍላጎት አሁን የሚቀጠለ ሲሆን በጥር ዝውውር መስኮትም ያስፈርሙታል ተብሎ ይጠበቃል የ23 ዓመቱ የፊት መስመር ተጫዋች ኮዲ ጋክፖ ለማስፈረም እንግዲህ ባለፉት ሳምንታት ክለቦቹ ከስምምነት ለመድረስ እንደተቃረቡ ተነግሯል ኔዘርላንዳዊው የፊት መስመር አጥቂ በኔዘርላንድ ሊግ ጥሩ ጅማሮን ሲያደርግ በአስር ጨዋታዎች ሰባት ጎሎችን አስቆጥሮ አምስት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል የተጫዋቹ ቀጣይ ማረፊያ የት ሊሆን እንደሚችል የሚለው ጉዳይ አሁንም ሲጠበቅ አርሰናል ማንቸስተር ዩናይትድ እና ሪያል ማድሪድ ስማቸው ቢነሳም ስ አንደን ሆቨን ትክክለኛ ገንዘብ ላቀረበው ክለብ እንደሚሸጡት ገልጸዋል የቀድሞ የካታላኑ ክለብ ታላቅ ተጫዋች አንድሪያስ ኢኒያስታ ያለፉትን አመታት በጃፓን ሊግ እያሳለፈ ሲገኝ ዳግሞ ወደ ባርሴሎና በኃላፊነት መመለስ እንደሚፈልግ ገልጸዋል አንድሪያስ ኢኒያስታ በሰጠው አስተያየት በቀጣዩ ዓመት ወደ ባርሴሎና መመለስ እፈልጋለሁ ምናልባትም በስፖርቲንግ ዳይሬክተርነት አሊያም ደግሞ በአሰልጣኝነት ሲል ኢንያስታ ተናግሯል የአርሰናል ሌላኛው ተስፈኛ ታዳጊ ተጫዋች ሙገሳን እያገኘ ይገኛል አሰልጣኝ ሚካኤል አርቴታ በሰሜን ለንደኑ ክለብ ሊያሳካው እየሞከረ ላለው ነገር መሰረቱ ታዳጊዎች ላይ መሆኑ እጅግ ጅምር ነው ተብሎለታል ከሌሎች የክለቡ ታዳጊ ተጫዋቾች መካከል እንደ ቡካዮ ሳካ ጋብሪል ማርቲኔሊ ዊሊያም ሳሊ ያሉ ታዳጊ ተጫዋቾች በዚህ የውድድር ዘመን ለአርሰናል የዘንድሮ አቋም ቁልፍ ሚናን እየተጫወቱ ያሉ ተጫዋቾች ሲሆኑ አርቴታ ባሳለፍነው ሳምንት አርሰናል ለሶስቱ ተጫዋቾች አዲስ ኮንትራት ለማቅረብ እየሰራ መሆኑን መናገሩ በታዳጊ ተጫዋቾች ብሩ ተስፋ ማየቱን ስለመሆኑ አያጠራጠርም ከዚህ ጋር ተያይዞ ከአርሰናል ተስፈኛ ተጫዋቾች መካከል በሳምንቱ መጨረሻ በውሰት ለብላክፑል የሚጫወተው የአስራ ስምንት ዓመቱ አማካይ ቻርሊ ፓቲኖ ክለቡ እንግዲህ በብሉፊልድ ሮድ ዋትፋርድን ባሸነፉበት ጨዋታ ላይ እጅግ ማራኪ እንቅስቃሴን በማሳየቱ ከብዙዎች አድናቆት እየተቸረው ይገኛል በአርሰናልና በብላክፑል መካከል ባለው ስምምነት ቻርሊ ፓቲኖ በጠር ወደ አርሰናል መመለስ መቻሉ ተጫዋቹ ምናልባትም በዚህ ሲዘን በሊጉ ሲጫወት ልንመለከተው እንደምንችል ነው እየተዘገበ የሚገኝ

እንግሊዞች በኳታር ላይ ተቃውሞቹን ቀጥለዋል ለንደን ከዚህ በፊት እንደተለመደው የዘንድሮን ዓለም ዋንጫ ጨዋታዎች በትልቅ ስክሪን ለማሳየት እቅድ የላትም በቅርብ ጊዜ በተደረጉ ዓለም አቀፍ ውድድሮችና የማጣሪያ ጨዋታዎች በእንግሊዝ ከተሞች የደጋፊ ዞኖች ተዘጋጅተው በትልቅ ስክሪን መመልከት ልማድ ሆኖ ቆይቷል ነገር ግን ዘንድሮ የለንደን ካርዲፍ ና ግላስኮው ከተሞች የ2022ቱን የኳታር ዓለም ዋንጫ የማሳየት ምንም አይነት እቅድ የላቸው የለንደን ከቲባ ሳዲቅ ካን ቃል አቀባይ እንግዲህ ለውሳኔው እንደ ምክንያትነት ያስቀ ቀመጠው ደግሞ ካታር በግብረ ሶዶማውያን ወይም ደግሞ ሰዎች ላይ እና በስደተኛ ሰራተኞች ላይ ያሳደረች ያለችውን የሰብአዊ መብት ጭቆና መሆኑን ነው እየተናገረው የሚገኙት አይካር ካሲያስ ይቅርታ ጠይቀዋል የቀድሞ የሪያል ማድሪድ ና የስፔን ብሔራዊ ቡድን ስኬታማ ግብ ጠባቂ አይካር ካሲያስ የትዊተር ገጹ ተጠልፎ እንደነበረ አስተውቋል የከርካስ ይህንን ያለው የተመሳሳይ ጾታ አፍቃሪ መሆኑን የሚያሳውቅ መልእክት በይፋዊ ገጹ ከተጋራ ከአንድ ሰዓታት በኋላ መሆኑ ተገልጿል ተጫዋቹ ተጠልፎ ነው ባለው ገጹ ላይ እንደምታከብሩኝ ተስፋ አለኝ እኔ የተመሳሳይ ጾታ አፍቃሪ ነኝ የሚል ጽሑፍ ሲለጠፍ የቀድሞ የብሔራዊ ቡርና ካርሎስ ፒዮል ጉዳዩን በመደገፍ ጊዜው ታሪካችንን የምንናገርበት ነው ሲል ሐሳቡን ደግፎ አስቴቱን ሰጥተዋል። የድርጊት ከተፈጠረ ከሰዓታት በኋላ የከርካስ ጽሑፉን በማጥፋት ማህበራዊ ገጹ በመጠለፉ ምክንያት እንደተለጠፈበት ነው ያሳወቀው የስፔን ብሔራዊ ቡድንና ባርሴሎና የቀድሞ አንበል ካርሎስ ፒዮል በበኩሉ ጥፋት ሰርቻለሁ ሲል ባስተላለፈው መልእክት ይቅርታ ጠይቋል ቶትንሃም የስቴዲየሙን ስያሜ ሊሸጥ ነው የሰሜን ለንደኑ ክለብ ቶትንሃም አዲስ ወደ ገነባው ስቴዲየም ተዘዋውሮ መጫወት ከጀመረ ሶስት ዓመታት ከግማሽ ቢያስቆጥርም የክለቡ ሊቀመንበር ዳንኤል ሌቪ እንዳሳሰቡት የስያሜ በብቱን መሸጥ ሳይችሉ ዘግይተዋል ዳንኤል ሌቪ ትክክለኛ ተቋምና ገንዘብ ከመጣ የስያሜ በብቱን ከመሸጥ ወደ ኋላ እንደማይሉ ከአመታት በፊት ተናግሮ የነበረ ሲሆን አሁን ላይ ግን ጊዜው የደረሰ ይመስላል ስፓርሶች አሁን ላይ እንግዲህ 62850 የሚያዝ አቅም ያለውን ስቴዲየማቸውን የስያሜ በብቱን ለመሸጥ ከጎግል ጋር ንግግር መጀመራቸው ተገልጿል ዝነኛው የጎግል ተቋም በስፖርት ዘርፉ ላይ በርካታ ስራዎችን እየሰሩ ሲገኙ ስምምነቱ ተፈጻሚ የሚሆን ከሆነ ቶትንሃሞች ትልቁን ጥቅም እንደሚያገኙ ይጠበቃል ዳንኤል ደሮሲ ወደ ኃላፊነት ሊመጣ ነው የ2006 የዓለም ዋንጫ አሸናፊና የቀድሞ የሴሪኤው ክለብ ሮማ ተጫዋች የሆነው ዳንኤል ደሮሲ የሴሪ ቢ ክለብ በማሰልጠን መቃረቡ ተገልጿዋል ዳንኤል ደሮሲ በሴሪ ቢ እየተወዳደረ የሚገኘውን ስፓል እግር ኳስ ክለብን በመጮቹ ቀናት እንደሚረከብ ታማኝ የጣሊያን መገናኛ ብዙሀን አስነብበዋል ሊዮን አሰልጣኙን አሰናብቷል የፍሬንች ሊግዋኑ ተሳታፊ ክለብ ኦሎምፒክ ሊዮን ቀድሞ እንግዲህ የፈረንሳይ ብሔራዊ ቡድን አንበልና አሰልጣኝ ሎረን ብሎን መሾሙ አስታውቋል ሊዮን ከትላንትና በስቲያ ዕለት ዋና አሰልጣኙን ፒተር ቦውዝን ከውጤት መጥፋት ጋር ተያይዞ ማሰናበቱ ይታወቃል የሰባት ጊዜ የፍሬንች ሊጓን ሻምፒዮኑ ክለብ ባሳለፍነው ዓመት የሾሞ አሰልጣኙን ካለፉት አምስት የሊግ ጨዋታዎች ቡድኑ በአራቱ ተሸንፎ በአንዷቻ መለየቱን ተከትሎ ለስንበት ዳርጓል የተባለው ከ1991 በኋላ በሊጉ ተከታታይ በርካታ ጨዋታዎችን በመሸነፍ መጥፎ ሪከርድ በማስመዝገብ ተገድቧል ሊዮን ባለፈው የውድድር ዘመን በሊጉ ስምንተኛ ሆኖ ማጠናቀቁን ተከትሎ በየትኛውም የአውሮፓ መድረክ ውድድር የሚሳተፍበትን ቦታ አለማግኘቱ ይታወቃል አውራም ብሎ ፓሪስ ሳን ለሶስት ዓመታት ካሰለጠነ በኋላ በ2016 መለየቱ የሚታወስ ነው በቅርቡ የኳታሩን ክለብ አልራያንን ለ14 ወራት ካሰለጠነ በኋላ በየካቲትወር 2022 መለየቱ አይዘነጋም ሎረን በሊዮን ቤት እስከ 2023 ውድድር ዘመን መጨረሻ ደስ የሚያቆየውን ውል መፈራረሙም ታውቋል የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደርሱ የነበርኩት እኔ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮችንንም ላይክ እያደረጋችሁ እንታበረታችሁን በአክብሮት እንጠይቃለን ይህን አድርጉ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ችላላችሁ እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ሆ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን ዛሬ ምሽት በተወዳጁ የአውሮፓ ቻምፒየንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ ኮፐንሃቨን ከማንቸስተር ሲቲ ማካቢ ሃይፋ ከዩቬንቱስ ዳይናሞ ዛግሬብ ከሳልስበርግ ኤሲ ሚላን ከቸልሲ ሸከታር ከሪያል ማድሪድ ሴልቲክ ከአረቢ ለብዚሽ ቦሪሲያ ዶርትሙንድ ከሲቪያ ና ፓሪስ ከቤኔፊካ ጋር ዛሬ የሚደረጉ የተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታዎች ናቸው የእነዚህን ጨዋታ ውጤቶች ይዘን ደግሞ በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው